ሰላም ሰላም ክብራትና ክብራን ውድ የዶሮ እርባታ ለጀማሪ ሰኞች ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በአዲስ መረጃ መጥቻለሁ። በተለይ ሰሞኑን በቴሌግራም ቻናላችን ላይ የለቀቅነውን ከኛ እርባታ ውጭ ያሉ የተለያዩ እርባታዎች የደረሰባቸውን ኪሳራ እንዲሁም ደግሞ የዶሮ ሞት ምን እንደሚመስል በተለይ እርባታው በጣም ሲጎዳ የሚያሳይ አይነት ኦልሞስት ሁሉም ዶሮዎች በሚባል ሁኔታ ያለቁበትን ፋርም አሳይተናችሁ ነበረ። የተወሰነ ትምህርት እንደጨበጣችሁበት ተስፋ አድርጋለሁ። በተለይ ቻናሉን መጎብኘት ትችላላችሁ። ገብታችሁ ብታዩት የተሻለ ነው ብዬ አስባለሁኝ። የቴሌግራም ቻናላችን ላይ ሁለቱ ግሩፕም ውስጥ ቻናሉም ላይ ተለቋል። የዶሮ እርባታ ለጀማሪዎች ብላችሁ ገብታችሁ ማየት ትችላላችሁ። እርባታ ምን ያክል ሊጎዳ እንደሚችል ማየት ትችላላችሁ። ምናልባት ኪሳራ አይደርስብንም ብላችሁ የምታስቡ ሰዎች ወይም ደግሞ ያለ እውቀት መግባት ምን ያክል ጉዳት ሊያመጣ እንደሚችል ከዚህ ቪዲዮ እውነታውን መረዳት ትችላላችሁ ማለት ነው። ስለዚህ ዛሬ የመጣሁት እናንተን ለማስፈራራት ወይም ደግሞ ስለ ኪሳራ ለማውራት ሳይሆን ኪሳራ ሳይደርስብን በፊት እንዴት እንከላከላለን። ያው ኪሳራ የሚባለው በሽታን በተመለከተ ነው። የዶሮ እርባታ በሽታ በምን መልኩ ነው ልናስወግድ የምንችለው? ልናስወግድ ብቻ ሳይሆን ሳይገባ በፊት እንዴት መከላከል እንችላለን የሚለውን እርባታ ውስጥ ከእርባታ ውጭ እና እርባታ ውስጥ የሚባሉ ሁለት አይነት ዘዴዎች አሉ። ዛሬ የምናየው በክፍል አንድ ወይም ደግሞ በመጀመሪያው ቪዲዮችን እርባታ ውስጥ እናያለን። እርባታ ውስጥ ምን አይነት ጥንቃቄ መደረግ መቻል አለበት? በተወሰነ መልኩ ከእርባታ ውጭም የቀላቀላቸው ነጥቦች አሉ። እሱንም እናያለን አብረን። ስለዚህ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። የዶሮ እርባታ ለጀማሪዎች ያው ብዙ ሰዎችን ሀሳብ እያስጨበጠ ብዙ ሰዎችን የተወሰነ ስለ ዶሮ እርባታ ያላቸውን አመለካከት እንዲቀይሩ እያደረገ ነው። ለዛም ደግሞ በጣም ደስተኞች ነን። ስለምትደውሉልን፣ ስለምታመሰግኑን፣ በጣም በጣም ስለምታበረታቱን እጅግ በጣም አመሰግናለሁ። ለእናንተ የተሻለ ነገር ለማቅረብ ነገም ዛሬም የተሻለ መስራት ይጠበቅብናል። ስለዚህ ከኛ ጋር አገልግሎት የእኛን አገልግሎት የምፈልጉ ካላችሁ በዶሮ እርባታ ዘርፍ ላይ ምናልባት ኢንፎርሜሽን የሚሰጣችሁ ሰው አታችሁ የሚያቋቁማችሁ ሰው ወይም ደግሞ ቦታ ጥቆማ ማያደርግላችሁ ግብአቶችን ያጣችሁ ሰዎች እኛ ጋር ብትመጡ የተሻለ ጥቅም ታገኛላችሁ ነው። እየመጣችሁ አገልግሎቱ ማግኘት ትችላላችሁ። በመጀመሪያ ደረጃ የምንመክረው አንድ ጀማሪ የዶሮ አርቢ ስልጠናውን እንዲወስድ ነው። ስልጠናውን ወስዳችሁ ወደ ቢዝነሱ መግባት ትችላላችሁ። ስልጠና በጣም ወሳኝ ነው። ዩቲዩብ ላይ ከምናወራው እጅግ በጣም የተራራቀ ነው። ስለ ዶሮ እርባታ አልተነካም ገና ብዙም። ዩቲዩብ ላይ ሃይላይቱን ብቻ ነው የምንናገረው። ወደ ውስጥ ገባ ስንል ግን የተለያዩ አይነት ስለ ዶሮ እርባታ በተለይ ዶሮ እርባታ መሰረት ባደረገ መልኩ ራሳችን የምናሳድግበትን አይነት ስልጠና ነው እየሰጠን ያለ ነው። ብዙዎቹ ደስተኛ እየሆኑ እየሄዱ ነው። ምንም የማያውቁ የነበሩ ልጆች አሁን ወደ እርባታቸው ገብተው የተሳካ እርባታን እየፈጠሩ ነው ያሉት። ስለዚህ እናንተም መታችሁ ያንን ኢንፎርሜሽን ወስዳችሁ ሰልጥናችሁ እውቀቱ ኖሯችሁ የእኛም ክትትልና ድጋፍ አይለያችሁም፣ መታችሁ ወደ ቢዝነሱ መግባት ትችላላችሁ ነው። የደረሱ ቄቦች አሉን። እነዛን ቄቦች ወይም ደግሞ የሁለት ወር ዶሮዎች መታችሁ መግዛት ትችላላችሁ። የምንገኘው ለስልጠናም ለዶሮ ግዥም ለግብአቶችም የምታገኙት ዱከም መታችሁ ነው። እኛን የምታገኙ ቢሮችን ዱከም ነው ያለው። ስለዚህ አገልግሎቱ ማግኘት ከፈለጋችሁ በዛ መልኩ መምጣት ትችላላችሁ። ቀጥታ ወደ ጉዳዩ ልግባ። ዛሬ የምናየው እንደነገርኳችሁ በሽታ መከላከል ነገሮችን ነው። እጅግ በጣም ጠቃሚ ነው። ከዚህ በፊትም እንዳልኳችሁ ምሳሌ ሊሆን የሚችለው አንድና አንድ ያ ቪዲዮ ብቻ ነው። እኔ በጣም ውስጤን የነካኝ ወይም ደግሞ በዶሮ እርባታ ዘርፍ ላይ ከዚህ በፊት ያሳለፍኩትን አይነት ታሪክ ያስታወሰኝ አይነት ቪዲዮ ነው። በጣም የሚከብድ ነው። ይሄ በአንድ ጊዜ መሆኑ በጣም የሚከብድ አይነት ቪዲዮ ነው። ምናልባት ካላያችሁ ቲክቶክ ላይ የቲክቶክ አካውንታችንም ላይ ገብታችሁ ማየት ትችላላችሁ። እዛም ላይ ዛሬ ተለቋል። በተወሰነ መልኩ አስቸጋሪ ነው። ያን እንዳይከሰት ነው አሁን እዚህ ጋር ከዛ ጋር አያይዤ ልሰራላችሁ። ትርፉን ብቻ ማውራት ምንም ጥቅም የለውም። ትርፉን ብቻ ማውራት ጥቅም የለውም። ትርፍ የሚመጣው በትክክል ሲሰራ ብቻ ነው። ከዛ ውጭ ግን ዶሮ እርባታ ያው ከፍተኛ ትርፍ እንዳለ ሁሉ ከፍተኛ ኪሳራ ስላለው ያንን ጠቀቅ ብላችሁ ብትሰሩ የሚል ሀሳብ አለን። በመጀመሪያ ደረጃ የምናየው ነጥብ ምንድን ነው? ከቆሻሻ አወጋገድ ጋር ተያይዞ የምናያቸው ነገሮች አሉ። በተለይ እርባታ ግቢ ውስጥ እርባታ ውስጥ የምናደርጋቸው የቆሻሻ አወጋገዳችን ምን ይመስላል የሚለው በደንብ መታየት መቻል አለበት። ምንም አይነት ቆሻሻ መኖር የለበትም ነው ዋናው ሀሳብ መያዝ ያለበት። ምንም አይነት ቆሻሻ እርባታችን ውስጥ ሊኖር አይገባም ነው። ሁለተኛ ኩስ በምትጠርጉበት ሰዓት
ለምሳሌ ኩስ ከዚህ በፊት ይጸዳ ላይጸዳም የሚለው በደንብ ዲቴል መረጃ ሰጥቼበታለሁኝ። ኩስ ግን በሚጸዳበት ሰዓት፣ ዶሮቹ ለቀው በሚወጡበት ሰዓት ሊሆን ይችላል። በተጨማሪም ደግሞ ዶሮቹ እያሉም የረጠበ ኩስ ካለ እንዴት ነው የሚወገደው ወይም ደግሞ እንዴት ነው የሚጸዳው የሚለውን እያንጠባጠባችሁ ወይም ደግሞ እያፋሰሳችሁ የምትሄዱ እርባታውን የምትበክሉ አይነት ሰዎች አላችሁ። ስትጠርጉ ጥንቃቄ ብታደርጉ እርባታውን በከላችሁ ወይም ደግሞ አንጠባጠባችሁ አፋሰሳችሁ ማለት ዞሮ ዞሮ ከግምት ውስጥ መግባት ያለበት ምንድን ነው? እርባታውን እየበከላችሁ እንዳላችሁና በሽታውን እያዛመታችሁ እንደሆነ ነው። ስለዚህ ከዚህ አንጻር መረዳት አስፈላጊ ነው የሚሆነው። ስለዚህ የቆሻሻ አወጋገዳችንን ማስተካከል ይኖርብናል ማለት ነው። በሁለተኛ ደረጃ የምናየው በተለይ የዶሮ አወጋገድስ፣ በተለይ የሞተ ዶሮ እንደዚህ በሽታ በሚፈጠርበት ሰዓት ዶሮዎች ይሞታሉ። በሚሞቱበት ሰዓት ግን አብዛኛዎቻችን እንደምንመለከተው በተለይ እርባታ አካባቢ ሄዳችሁ የምታውቁ ሰዎች አጣጣላችን በጣም ግቢያችን ውስጥ እንጥላለን። አንዳንድ ጊዜ እርባታ ውስጥ የምናገኝበታል። እርባታ ውስጥ እዛው የሆነ ቦታ ያስቀምጧቸዋል። በተጨማሪ ደግሞ አውጥተን ጣልን ካሉ ደግሞ ውጪ ላይ ይጥላሉ፣ መንገድ ዳር ይጥላሉ። ያ ማለት ተመልሶ እርባታችን ውስጥ እንዲገባ መጋበዝ ወይም ደግሞ ማነሳሳት ማለት ነው። ስለዚህ የሞተ ዶሮ ምንጊዜ የሚጣለው በጉድጓድ ውስጥ ነው። ለራሱ እዛው ግቢ ውስጥ ተሰርቶለት ጉድጓድ፣ በዛ ክዳን ባለው ጉድጓድ ውስጥ ነው የሚጣለው። ስለዚህ ከአወጋገዳችን ጋር ተያይዞ በደንብ መታየት መቻል አለበት። ሌላው ደግሞ ከሰራተኞች ጋር ወይም ደግሞ ከሰራተኛ የእቃ መዋዋስ እንዲሁም ደግሞ የሰራተኛ ካልተመደበበት ቦታ ውጪ መስራት ወይም ደግሞ ለምሳሌ እርባታ ውስጥ ሁለት ባች ሶስት ባች አይነት ሊሆን ይችላል፣ በየዘርፉ ሊሰራ ይችላል። ለምሳሌ ጫጭቶች፣ ቄቦች፣ እንቁላል ጣዮች የሚሰሩ ከሆነ ለእንቁላል ጣይ የተመደበው ወደ ስጋ ዶሮዎች ሄዶ መስራት የለበትም። በተጨማሪም ደግሞ እንቁላል ጣይና እንቁላል ጣይ እንኳን ቢሆን ሁለት አይነት ግቢ ቢሆን ወይም ደግሞ ሁለት አይነት ሼድ አንድ ግቢ ውስጥ ቢኖር እዛ ሼድ ውስጥ ሁለት ሰራተኛ ነው የሚያስፈልገው እንጂ አንድ ሰራተኛ አይደለም። ስለዚህ እነሱ ሁለቱ ሰራተኞች መዋዋስ ወይም ደግሞ እቃ መዋዋስ የለባቸውም። እርስ በእርሳቸው መቀየር የለባቸው። የተመደቡበት ቦታ ብቻ ነው መስራት የሚችሉት። ከዚህ አንጻር ግን በደንብ መገንዘብ ይኖርብናል። በተለይ ሰራተኛ ቁጥጥር ላይ ብዙዎቻችን ደካሞች ነን። እሱን ማስተካከል አስፈላጊ ነው፣ ያ ሁሉ እንዳይደርስብን ማለት ነው። ሌላው በተለይ ከበሽታ ተሸካሚዎች ነው የምናየው። በሽታ ተሸካሚዎች የምንላቸው እርባታ ግቢ ውስጥ የሚገቡ አይነት ናቸው። በተለይ እነዚህ አይጥ፣ ድመት፣ አዋፍ፣ አውሬ የመሳሰሉት ወደ እርባታችን ውስጥ የሚገቡ ከሆነ በሽታ ተሸካሚዎች ናቸው። ልክ እንደኛ እኛ ውስጥ እንደገቡ ሁሉ ሌላ እርባታ ውስጥም ገብተው ስለመጡ ማለት ነው። ስለዚህ በሽታ ተሸካሚዎች ናቸው። ወደ እርባታችን በቀላሉ በሽታ ሊያስተላልፉ ይችላሉ። ከዚህ አንጻር መረዳት ይኖርብናል። ሌላው ከኬሚካል ጋር በተያያዘ መደረግ ያለበት ነገር ምንድን ነው? እንደምታውቁት ከበሩ ውጪ ከእርባታው ግቢ ያለ ከግቢው ሳንገባ መርገጥ ይኖርብናል ኬሚካል። እንዲሁም ደግሞ ወደ እርባታ አዳራሹ ከመግባታችን በፊትም ኬሚካል እንረጫለን። በተለይ ብዙ ጊዜ የምንጠቀምበት የባዮሴፍን እንዲሁም ደግሞ ጸረ ጀርምን የሚባለውን ኬሚካል ነው። ስለዚህ እሱን በተለይ እሱን ላለመርገጥ በምትገቡበት ሰዓት አንዳንድ ጊዜ ስለሚያሰምጣችሁ ዶሮዎች ላይ ድንጋጤ እንዳይፈጥር በተለይ በር ላይ አዳራሽ ውስጥ የተቀመጠው ኬሚካል ላይ እሱን ላለመስመጥ ነካርጋችሁ ወደ ውስጥ በምገቡበት ሰዓት ዶሮዎች ድንጋጤ ይፈጥርባቸዋል። ከዚህም ጋር በተያያዘ ሳንረግጥ ልንገባም እንችላለን ከሚለው ጋር መያያዝ መቻል አለበት። ስለዚህ ያቺን ኬሚካል በደንብ ከእርባታው ራቅ አድርጎ በማስቀመጥ መጀመሪያ ተረግጦ ወደ ውስጥ እንዲገባ በሩ ላይ ማስቀመጥ በጣም ጉዳት አለው ማለት ነው። ከዚህ አንጻር መታየት መቻል አለበት። በተለይ ሰራተኞች ጋር አሁንም ልመለስላችሁና ሰራተኞች ወደ እርባታ ከመግባታቸው በፊት እጃቸውን መታጠብ ይኖርባቸዋል። ማንኛውም አይነት እቃ ከመንካታቸው በፊት በተለይ ይህ በደንብ ቁጥጥር ሊደረግበት የሚገባው ተመላላሽ ሰራተኛና ትልቅ ፋርም ከሆነ ተመላላሽ ሰራተኞች የሚኖሩ ከሆነ ይሄ እጃቸውን ታጥበው ወይም ደግሞ እጃቸውን ሳኒታይዝ አድርገው በተለይ ለጥንቃቄ የሚያስፈልጉ ኬሚካሎችን ከዚህ በፊት አስቀምጬላችኋለሁ። እነሱን ኬሚካሎች በመጠቀም እጃቸውን ሳኒታይዝ አድርገው ወይም ደግሞ ቢታጠቡት የተሻለ ይሆናል ማለት ነው። ስለዚህ ወደ እርባታ ከመግባታቸው እንዲሁም ደግሞ የዶሮ እርባታ እቃዎችን ግብአቶችን ከመንካታቸው በፊት እነዚህን ነገሮች ማድረግ ይኖርባቸዋል ማለት ነው። ሌላው የሰራተኞችን ልብስ በተመለከተ የሰራተኞች ልብስ ወይም ደግሞ ስቶሩ መቀመጥ ያለበት እርባታው ጋር ሳይሆን ከእርባታው ፊት ነው፣ ቀደም ብሎ ነው። ሰዎች ወይም ደግሞ ሰራተኞች ወደ ግቢ ከገቡ በኋላ ቀድሞ ሊያገኙት የሚገባው ያንን ስቶር ወይም ደግሞ የልብስ ማስቀመጫውን ነው። እዛ ከገቡ በኋላ ነው እንጂ ፋርሙን አልፈው አይደለም እንደገና ተመልሰው እነዚህ አይነት ልብሶች የሚጠቀሙት። ከዚህ አንጻር መታየት መቻል አለበት። ያው በደንብ ረቀቅ አድርገን እናስብ ከተባለ ሰራተኞች ሻወር ገብተው ወይም ደግሞ ታጥበው
ንጽህናቸውን ጠብቀው እንዲሁም ደግሞ ልብሳቸው ታጥቦላቸው ተተኩሶላቸው ነው ወደዚህ ስራ ዘርፍ መግባት ያለበት። ግን አሁን ባለንበት ደግሞ የእውቀት ደረጃም እንዲሁም ደግሞ ካለን ኢኮኖሚ አንጻር ካለን እድገት አንጻር ኢትዮጵያ ውስጥ ብዙ ያስቸግራል ብዬ ገምታለሁ። እንደዚህ አይነት ስራ እንስራ ከተባለ አንደኛ ሰውም አይረዳንም፣ ሰራተኞቹም ራሱ እንደዚህ አርጉ ቢባል ስልቹ ነው የሚሆኑት፣ ያለመዱት አይነት ነገር ነው የሚሆኑ። ከዚህ በፊት ብዙ ዓመት የሰሩ ፋርም ላይ ልብሱም ላይታጠብ ይችላል አይደለም መተኮስና ገላቸውን መታጠብ። ስለዚህ በተወሰነ መልኩ በሂደት የምንቀይራቸው አይነት ነገሮች ናቸው። ግን በደንብ ባዮሴኩሪቲ ተግባራዊ አድርገናል የምንለው እነዚህ ነገሮች ስናሟላ ብቻ ነው። ስለዚህ ከዚህ አንጻር መታየት መቻል አለበት። ኬጅ የምሰሩ በኬጅ የምሰሩ ሰዎች ካላችሁ ደግሞ ወለሉ፣ ጣሪያው፣ ግድግዳው ንጹህ መሆን መቻል አለበት። እንዲሁም ደግሞ ጫጩት ማሳደጊያ ሊሆን ይችላል፣ ማድለቢያ፣ መኖ የሚታደልበት አካባቢ በደንብ ጽዱ መሆን መቻል አለበት። መኖ የሚታደልበት አካባቢ ብዙ ጊዜ ዌስቴጅ ወይም ደግሞ እንደዚህ ፍሳሾች ይኖራሉ። ስለዚህ ያንን ፍሳሽ ዶሮዎች ከኩሳቸው ጋር መልሰው ስለሚመገቡት ቀጥታ በሽታ አምጪ ስለሚሆንባቸው ነው። ስለዚህ ከዚህ አንጻር ጽዳቱን በተለይ መኖ በሚታደልበት ሰዓት ላይ ፊደሮቹ አካባቢ ላይ ክብ በሚሰራበት ሰዓት ላይ ፍሳሾች ይኖራሉ። ያንን እንዳይመገቡ ማድረግ አስፈላጊ ነው። ሌላው የታመሙ ዶሮዎች ወዲያውኑ መለየትና መንከባከብ፣ ሚድኑ ከሆነ መንከባከብ፣ ማይድኑ ከሆነ ግን ገሎ ጉድጓድ ውስጥ መክተት ያስፈላጊ ነው። ለምን? በተለይ የማንቆጣጠራቸው አይነት በሽታዎች አሉ። በተለይ በቫይረስ የሚመጡ በሽታዎች የማንቆጣጠራቸው ከአቅማችን በላይ ሊሆኑ የሚችሉ በሽታዎች አሉ። ልክ ቪዲዮ ላይ እንደተመለከታችሁት ወይም ደግሞ የቴሌግራም ቻናላችን ላይ ገብታችሁ እንዳያችሁት ማለት ነው። ስለዚህ እሱን መሰረት ባደረገ መልኩ ጥንቃቄ ማድረግ ይኖርብናል ማለት ነው። ከአቅማችን በላይ ከሆነ ዶሮዎች ማስወገድ አስፈላጊ ነው። ያንን ሁሉንም ዶሮዎች እስኪገሉብን ወይም ደግሞ እስኪጨርሱብን መጠበቅ የለብንም። ስቴጅ አላቸው፣ ሁሉም በሽታዎች ስቴጅ አላቸው ወይም ደግሞ ደረጃ አላቸው። በደረጃቸው ልክ ነው ማየት የሚኖርብን ማለት ነው። ከደረጃቸው ለምሳሌ ሁለተኛ ደረጃ ላይ የሚሆን ከሆነ አብዛኛው ዶሮዎች የሚያልቁበት ነው። ስለዚህ ሶስተኛ ደረጃ ደግሞ ለቆ የሚወጣበት ነው። የመጀመሪያው ደረጃ ገና መግባቱ ምልክት የምናይበት ነው። ስለዚህ ከዚህ አንጻር መታየት የሚኖርበታል። የዶሮዎች ለምሳሌ የዶሮዎች የውሃ ታንከር በሳምንት አንድ ጊዜ በጸረ ጀርም መድኃኒት መረጨት አለበት። የውሃ ታንከሮች ክዳን ሊኖራቸው ይገባል። ስለዚህ በደንብ መታሰብ መቻል አለበት። በተለይ አብዛኛዎቹ እንደ ኒውካስል የመሳሰሉ በሽታዎች በደንብ ሊተላለፉ የሚችሉት እንዲሁም ደግሞ አፈጣጠራቸውም ራሱ በውሃ አማካኝነት ነው። ስለዚህ ከዚህ አንጻር መታየት መቻል አለበት። ዶሮዎች በሻጋታ በሽታ እንዳይሞቱ መኖ ክምችት አካባቢ ውሃ መፍሰስ የለበትም። ስለዚህ ይህንን በደንብ ጥንቃቄ ማድረግ ይኖርብናል። ዶሮዎች መጠጫቸው በየቀኑ መታጠብ መቻል አለበት። በሳምንት አንድ ጊዜ መመገቢያቸው መጸዳት መቻል አለበት። በቀን ሶስት ጊዜ ወይም ደግሞ በየቀኑ የምናጥበው ምንድነው፣ ቁርስ፣ ምሳ፣ እራት ላይ መታጠብ መቻል አለባቸው መጠጫዎች። በተጨማሪ ደግሞ መመገቢያዎች በሳምንት አንድ ጊዜ ቢጸዳ ጥሩ ይሆናል ማለት ነው። ሌላው ደግሞ ዶሮዎች የሚፈለገውን አይነት ምርት ከሰጧችሁ ወይም ደግሞ ሰጥተው ከጨረሱ በኋላ እርባታው፣ መገልገያ ቁሳቁሶቹ እንዲሁም ደግሞ እርባታውን ራሱ አዳራሹን በተመለከተ ኬጆች ካሉ ኬጆቹ፣ ኔስቶቹን በተጨማሪ በሚገባ መጽዳት መቻል አለባቸው። በአግባቡ በኬሚካል መጽዳት አለባቸው፣ ለቀጣይ ዙር ለማዘጋጀት ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርብናል። ሌላው የፈንግል፣ የፈንጣጣ፣ የጉንቦሮ፣ የሳልሞኔላ ክትባቶች በወቅቱ በጊዜው መከተም ይኖርባቸዋል። ዶሮዎች በወቅቱ በጊዜው መከተም ይኖርባቸዋል። ይህንን ጥንቃቄ ማድረግ አስፈላጊ ነው። አንዳንድ ጊዜ በሽታ የሚነሳው ከዶሮዎች ብቻ ሳይሆን ከጥገኛ ተዋሲ ሊሆን ይችላል። ከውጭ የሚመጡ ወይም ደግሞ እኛ ከምናስገባቸው ከተለዩ መንጋዎች ወይም ደግሞ አንዳንድ ጊዜ ሰዎች የሚያስቡት አንዴ ዶሮ አስገብቼ ወይም ደግሞ ለምሳሌ 1000 ዶሮ አስገብቼ ቀጣይ 500 ዶሮ ትንሽዬ ቆይቼ ወይም ደግሞ 3 ወር 4 ወር ቆይቼ 300 ዶሮ 500 ዶሮ ብጨምርበትስ 1500 ዶሮ ብጨምርበትስ አሁን ላይ ብር ስለማይበቃኝ ነው፣ ወደፊት ግን ብር አገኛለሁ ብሎ የሚያስቡ ሰዎች አሉ። ያ ማለት በጣም ምንድነው በሽታን ማስተላለፊያ ዘዴ ነው። አንደኛው በገዛ እጃችሁ እርባታው ላይ በሽታ እንደማምጣት ማለት ነው። ስለዚህ አንዴ አንድ ዙር ከገባ በኋላ ያንን ዙር ጨርሳችሁ ማውጣት የምችሉት ሌላ መተካት አትችሉም ማለት ነው። ከዚህ አንጻር መታየት መቻል አለበት። ስለዚህ ከውጭ የምታመጧቸው ዶሮዎች ምን ያክል ጤነኛ ናቸው፣ ምን ያክል እርግጠኛ ናቸው በነዛ ዶሮዎች የሚባለው በደንብ መታየት ይኖርበታል ማለት ነው። ሌላው ጫጭቶች ወደ እርባታ በሚጓጓዙበት ሰዓት መኪናው ንጹህና በቂ መናፈሻ ያለው እና ከብርድ የሚከላከል መሆን መቻል አለበት። ጫጭቶች ወደ እርባታ በሚጓጓዙበት ሰዓት መኪናው ንጹህ በቂ መናፈሻ ያለው ብርድ መከላከል የሚችል መሆን መቻል አለበት። ስለዚህ
መኪና ሲመረጥ ያው ጫጩቶች በጣም ሴንሲቲቭ ናቸው። እንደዚህ ከብርድ በጣም በብርድ አይደለም ኖርማል ቴምፕሬቸር እንደማይመቻቸው ያው ተናገር ያለው ከዚህ በፊት የራሳቸው ቴምፕሬቸር የሙቀት ቴምፕሬቸር አላቸው። ስለዚህ ያንን ቴምፕሬቸር ጠብቆ ቢጓዝላቸው በተለይ ወቅቱ ጋር ተያይዞ የምናጓጉዙበት ሰዓት መቼ ነው የሚጓጓዙ ጫጩቶች፣ ያ በደንብ መታየት መቻል አለበት። ከቦታ ቦታ በሚጓጓዙበት ሰዓት ክትባት፣ ቫይታሚን መስጠት ጥሩ ነው። የተሻለ ወደማያውቁበት ቦታ በሚሄዱበት ሰዓት እዛ አካባቢ ምን እንዳለ አይታወቅም፣ ወይም ደግሞ የበሽታ ስርጭቱ ምን ያክል ደረጃ ነው ያለ፣ ምን አይነት በሽታ አለ የሚለው ስለማይታወቅ ቀድሞውኑ ቫይታሚንና ክትባት ቢሰጣቸውና ወደ እርባታው ቢሄዱ የተሻለ ነው። ስለዚህ ብዙ ጊዜ እኛ ክትባት ሳይሆን ቫይታሚንን እየሰጠን ነው ወደ እርባታዎች የምናደርስላችሁ ማለት ነው። ክትባት ደግሞ ዶሮዎች ከተረጋጉ ከስትረስ ነፃ ከሆኑ በኋላ ነው ክትባት የሚሰጠው። እያከታተላችሁ መስጠት ትችላላችሁ ማለት ነው። በተለይ እንደ ፈንግል፣ ኮሌራ፣ ፑርደም ያሉ በሽታዎች በአየር በአቧራ ከፍተኛ የመተላለፍ አቅም ስላላቸው በርቀት መቆጣጠርና ክትባት መስጠት አስፈላጊ ነው። በተለይ ፈንግልና ኮሌራ እጅግ በጣም አሳሳቢ የሆኑ በሽታዎች ናቸው። ስለዚህ ከዚህ አንጻር መታየት መቻል አለበት። የፀሐይ ብርሃን ብዙ ጀርሞችን፣ ባክቴሪያዎችና ቫይረሶችን የመግደል ኃይል ስላለው የእርባታ እቃዎችን አጽድቶ ፀሐይ ብርሃን ላይ ለሁለት ሰዓት ያክል ማቆየት የተሻለ ጥቅም ይሰጣል። ስለዚህ ይህንን ጥቅም እያያችሁ መጠቀም ትችላላችሁ። በተለይ ኢስትና ዌስት ቤት ለምን ይከፈታል የሚለው ይህን መረዳት ትችላላችሁ። ኢስትና ዌስት የሚሆነው የፀሐይ መብራትና የፀሐይ መውጫና መግቢያ የሚባለው መከፈት መቻል አለበት የሚባለው የፀሐይ ብርሃን እንዲገባ ነው። የፀሐይ ብርሃን ገባ ደግሞ ማለት በጀርሞች በባክቴሪያዎች በቫይረሶች የሚከሰቱ በሽታዎች እርባታውን ሳያጠቁ ወይም ደግሞ በሽታው ሳይስፋፋ በፊት የማዳከም የመግደል አይነት ብቃት ስላለው እጅግ በጣም ጠቃሚ ነው፣ ወደ እርባታ መግባቱ ማለት ነው የፀሐይ ብርሃን። ስለዚህ ከዚህ አንጻር መገንዘብ ትችላላችሁ። ለዛሬ ይዤላችሁ የመጣሁት በተለይ ከዚህ ከቪዲዮ ጋር አያይዤ ነው። በጣም ውስጤን ስለነካው ነው ያ ቪዲዮ ቀርጾ ማቅረቡ ራሱ ዶሮ አርቢው እጅግ በጣም የሚመሰገን ነው። ለብዙዎቻችሁ ትምህርት ይሆናል ብዬ አስባለሁኝ። ምናልባት የዶሮ ሞት እንዴት እንደሆነ ላላወቃችሁ ሰዎች ወደዚህ ቢዝነስ እንዳትገቡ ለመገፋፋት ሳይሆን፣ እርግጥ ነው ወደዚህ ቢዝነስ እንድትገቡ ነው የሁሉ ነገር እያደረግን ያለ ነው። ግን በተመሳሳይ ደግሞ መግባት ብቻ ዋጋ የለውም፣ ወይም ደግሞ ገንዘባችሁን ኢንቨስት ማድረጋችሁ ምንም ዋጋ የለውም። ተመላሽ መሆን መቻል አለበት። ትርፍን ይዞ መምጣት መቻል አለበት። ትርፍን ይዞ የሚመጣው ደግሞ በእውቀት ብቻ ስትሰማሩ ነው። ስለዚህ ስልጠናውን ብትወስዱ የተሻለ ጥቅም ታገኛላችሁ። እኛ ጋር መታችሁ እጅግ በጣም ዘመናዊ የሆነ በአይነቱ ልዩ የሆነ ስልጠና ወደ እናንተ ይዘን መተናል። መታችሁ በትንሽ ክፍያ ብዙ የምታተርፉበትን ስልጠና መውሰድ ትችላላችሁ። እጅግ በጣም ትንሽ ነው። በጣም ትንሽ የሚባል ክፍያ ነው የምናስከፍለው። ምናልባት ብዙ መስሎ ሊታያችሁ ይችላል። ከእንደዚህ አይነት ኪሳራ አንጻር ስትመለከቱ ደግሞ እጅግ በጣም አናሳ ሆኖ ይታያችኋል ማለት ነው። ስለዚህ ከዚህ አንጻር መመልከት ይኖርባችኋል። ቄብ ዶሮዎች፣ የደረሱ ቄብ ዶሮዎች አሉን፣ መታችሁ መግዛት ትችላላችሁ። ከ200 በታች አንሸጥም። ከ200 በላይ ያላችሁበት ቦታ እናደርስላችኋለን፣ ፋርማችሁ ድረስ። ክትባታቸውን የጨረሱ ዩኒፎርም የሆነ አስተዳደግ ያላቸው ጤነኛ በሙሉ ደረጃ የሚገኙ ዶሮዎች ናቸው። የቦቫንስ ብራውን የሁለት ወር ዶሮዎች ናቸው። 180 ብር ነው ብዛት ለሚገዙ አስተያየት እናደርጋለን። መታችሁ መውሰድ ትችላላችሁ። እኛን ከመረጣችሁ ትርፋማ ትሆናላችሁ። ከእኛ ጋር የምትሰሩ ከሆነ ክትትልና ድጋፍ ይኖራችኋል። እርባታችሁ ምንም አይነት ስጋት አይደቀንበትም ማለት ነው። ስለዚህ ከዚህ አንጻር መታየት ይኖርበታል። ክትትልና ድጋፍ ስለምናደርግላችሁ ምናልባት ገብቼ ከስራለውኝ ኪሳራ ይደርስብኛል፣ ዶሮች ይሞቱብኛል፣ ዶሮች ይታመሙብኛል የሚባል አይነት ሀሳብ አይገጥማችሁም፣ ወይም ደግሞ አያሳስባችሁም፣ ስጋት አይኖርባችሁ ማለት ነው። የምንሰጣቸው ዶሮች በጣም ጤነኛ የሆኑ ዶሮች፣ አስተዳደጋቸው እንዳልኳችሁ ተመሳሳይ የሆነ አስተዳደግ ያላቸው ዶሮች ናቸው። ያ መሆኑ ደግሞ የበሽታ የመፈጠር እድሉን በግማሽ መልኩ ይቀንሰዋል። ሌላ ደግሞ እናንተ የምታደርጉት እንክብካቤ፣ እናንተ የምታደርጉት የእናንተ ታታሪነት የሚወሰን ነው። ለእርባታ ያላችሁ አመለካከት፣ እውቀታችሁ ምን ያክል ደረጃ ሄዷል የሚለው በደንብ የሚታይ ነው። በዘልማድ የምትሰሩ ከሆነ አያዋጣም። ዶሮ እርባታ ማወቅ ያለባችሁ ነገር በዘልማድ ወይም ደግሞ በዶሮ አይነት ወይም ደግሞ ሰዎች በልምድ በሚሰሩት አይነት የምትሰሩ ከሆነ አያዋጣም። ከዚህ አንጻር መታየት መቻል አለበት። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ስለተከታተላችሁን እጅጉን አመሰግናለሁ። ቴሌግራም ቻናላችን ጎብኙት። ቲክቶክ ላይም አለን፣ ፌስቡክ ላይም አለን። ገብታችሁ ማየት ትችላላችሁ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።